ሰላም እንዴት አላችሁ? እንኳን ወደ ኤፌክስ ሀበሻ በደህና መጣችሁ። ዛሬ ከባለፈው ክፍል የቀጠለ ወይም ፓርት ቱ ላይ እንገኛለን። የመጀመሪያውን ቪዲዮ ያላያችሁ ሰዎች ፕሊስ ያኛውን ቪዲዮ በደንብ እዩትና ስለ ፎሬክስ ትሬዲንግ በደንብ የሚያብራራ ቪዲዮ ነው። እሱን ያላያችሁ ገብታችሁ ቼክ አድርጉት። ከዛ በኋላ ግን እሱን ያያችሁንና ወደ ፓርት ቱ መቀጠል አለብኝ ያላችሁ ሰዎች አሁን ፓርት ቱ ላይ ደርሰናል ማለት ነው። ስለዚህ በዛ ቪዲዮ መጨረሻ ላይ ምን ተባብለን ነበረ? ሶስት ነገሮች ለፎሬክስ ያስፈልጓችኋል ብያችሁ ነበረ። የመጀመሪያው ብር ወደ ዶላር የምትቀይሩበት፣ ሁለተኛው ደላላ፣ ሶስተኛ ደግሞ ማርኬት ኤክስኪዩሽን የምትፈጽሙበት፣ መግዛት መሸጥ የምትችሉበት። እነዚህ ሶስት ነገሮች ፎሬክስን ለመጀመር የሚያስፈልጉ ቱሎች ናቸው ብያችሁ ነበረ። አሁን እነዚህን ሶስት ነገሮች እንዴት ሴታፕ ማድረግ እንደምንችል ነው በዛሬው ክፍል የምንመለከተው። በቀጣይ ክፍል ደግሞ ሌላ ነገሮችን እናያለን። እነዚህ ፎሬክስ ለመጀመር የሚያስፈልጓችሁ ነገር ናቸው። የመጀመሪያው ደላላው ነው። ሁለተኛው ማርኬት ኤክስኪዩሽን የምትሰሩበት ነው። ሶስተኛው ብር ወደ ዶላር የምትቀይሩበት ነው። አሁን ላይ ግን እዚህ ጋር በደንብ አስተውላችሁ ስሙኝ። ይሄኛውን አፕሊኬሽን ባትጭኑትም ችግር የለውም ባይናንስን። ምክንያቱም አሁን ትክክለኛ ገንዘብ ማስገባት ስለማንጀምር ጊዜያትን ወስዳችሁ በዴሞ የሚባል ነገር አሳያችኋለሁ። ውሸት በሆነ ገንዘብ ፎሬክስ ተለማምዳችሁ ብቃታችሁ ካረጋገጣችሁ በኋላ ነው በትክክለኛ ገንዘብ የምትገቡት። ስለዚህ ይሄ የሚያስፈልገን ለዛ ጉዳይ ብቻ ስለሆነ ከፈለጋችሁ ትጭኑታላችሁ፣ ግን አሁን ላይ ብዙም ስለማይጠቅመን መጫን አይጠበቅብንም። ስለዚህ የመጀመሪያው ደላላውን ወይም ብሮከሩን ሴታፕ ለማድረግ ምን ታደርጋላችሁ? ከቪዲዮ በታች ያስቀመጥኩላችሁ ሊንክ አለ። እሱን ክሊክ ታደርጋላችሁ። እዚህ ጋር የምታዩት ብሮከር ከሚለው በታች ያለውን ክሊክ ታደርጉታላችሁ ማለት ነው። ለምሳሌ ስልካችን ላይ እንሂድና እንመልከት። እዚች ጋር የምትመለከቷትን ብሮከር የሚለውን ማለት ነው። ይህንን ክሊክ ታደርጋላችሁ። ይህን ክሊክ ካደረጋችሁ በኋላ በምን ልክፈተው ነው የሚላችሁ፣ በክሮም ትሉታላችሁ። አሁን እንዴት መመዝገብ እንደምንችል ነው ማሳያችሁ። ቀጣይ ደግሞ እንዴት አፕሊኬሽኑን ዳውንሎድ እናደርጋለን እና እንዴት ሴታፕ እናደርጋለን የሚለውን ስለምንመለከት በደንብ ተመልከቱኝ። ሶ ይህንን ሊንክ ክሊክ ካደረጋችሁ በኋላ እስኪ ከፍትላችሁ ትንሽ ጠብቁታላችሁ። በዚህ አይነት መልኩ ብሮከራችን ይከፍትልናል። ምን ትሉታላችሁ? እዚች ጋር ሬጅስተር የምትለዋን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር በምትመለከቱት አይነት መልኩ ይመጣላችኋል። መጀመሪያ ላይ የሚጠይቃችሁ የምትኖሩበትን ሀገር ነው። ስለዚህ ኢትዮጵያ ከሆነ ያላችሁት ኢትዮጵያ የሚለውን ትመርጡለታላችሁ ማለት ነው። እዚች ጋር ኢትዮጵያ ብለን እናስገባለን። ኢሜል አድሬስ፣ ትክክለኛ ኢሜል አድሬሳችሁን ታስገባላችሁ። እኔ ለእናንተ ለማሳየት ያክል የውሸት ኢሜል አድሬስ ተጠቅሜ ነው ማሳያችሁ። ከዛ ትክክለኛ ኢሜላችሁን ካስገባችሁ በኋላ ከስር የሚጠይቃችሁ ፓስወርድ ነው። ፓስወርዱን እዚህ ጋር ኤፌክስ ሀበሻ 1212 እለዋለሁ። ፓስወርዱ ማስገባት ያለባችሁ ከ8 እስከ 15 ካራክተር ነው። ብዛታቸው ከ8 እስከ 15 ውስጥ መሆን አለበት። ሌላኛው ደግሞ አፐርኬዝ መጠቀም አለባችሁ። ካፒታል ሌተር እና ደግሞ ስሞል ሌተር እና ደግሞ ቁጥሮችን መጠቀም ይኖርባቸዋል። ስለዚህ ፓስወርዳችሁን በዚህ አይነት መልኩ ታስገባላችሁ። ይህንን ፓስወርድ ካስገባችሁለት በኋላ ኮንቲኒው ትሉታላችሁ። እንደምትመለከቱት አሁን ሁለት አይነት አማራጭ አምጥቶላችኋል። የመጀመሪያው ዴሞ አካውንት ነው። ሁለተኛው ሪል አካውንት ነው። ይሄ ዴሞ አካውንት የሚባለው የምትፈልጉትን አይነት ገንዘብ እየተቀበላችሁ የምትለማመዱበት ቁጥር ይሰጣችኋል። ይህኛው ደግሞ ትክክለኛ ገንዘብ ማስገባት በምትፈልጉበት ጊዜ ማለትም ሬዲ ስትሆኑ፣ በዚህ በዴሞ ተለማምዳችሁ አሁን በትክክለኛ ገንዘብ መግባትና መነገድ እፈልጋለሁ ካላችሁ ነው ሪል አካውንት የምትከፍቱት። አሁን እኛ ግን ጀማሪ ስለሆነንና የሚያስፈልገንን ነገር በደንብ ማወቅ ስላለብን ክሬት የምናደርገው ዴሞ አካውንት ነው። ገንዘብ በምናስገባ ጊዜ ሪል አካውንት እንከፍታለን። ስለዚህ ዴሞ አካውንት የሚለውን ክሊክ ታደርጋላችሁ። ልክ እንደዚህ ክሊክ ስታደርጉ እንደምታዩት 10,000 ዶላር ለምሳሌ ይሰጠናል ማለት ነው። ስለዚህ ልክ እንደዚህ ከሰጣችሁ በኋላ እዚህ ጋር ቁጥሩን ክሊክ ታደርጉታላችሁ፣ ዴሞ የሚለውን እሱን ስትነኩት በዚህ አይነት መልኩ ይመጣላችኋል። እናንተ ምን ታደርጋላችሁ? እዚች ጋር ማኔጅ አካውንትስ የምትለዋን ትነኳታላችሁ። ይሄ ወደ ፐርሰናል ኤሪያ ወደሚባለው ቦታ ወደ ኤክስነስ ሆምፔጅ ይወስዳችኋል ማለት ነው። እንደምትመለከቱት አዲስ ስለሆነ ክሬት ያደረግነው እዚህ ጋር ኮምፕሊት ፕሮፋይል የሚል ነገር ይመጣላችኋል። ማለትም ቬሪፋይ የምታስደርጉበት ቦታ ማለት ነው። ይህንን ቬሪፋይ ካስደረጋችሁ በኋላ የእናንተ አካውንት ሙሉ ለሙሉ በትክክል ተከፍቷል የሚባለው ያኔ ነው። ስለዚህ ምንድን ነው የምታደርጉት? ኮምፕሊት ፕሮፋይል ብላችሁ ክሊክ አድርጋችሁ የሚጠይቃችሁ መረጃ ታስገባላችሁ። ከዛ በፊት ግን ያለውን ነገር ላሳያችሁ። እንደምትመለከቱት አሁን ወደ ታች ስክሮል ስናደርግ የከፈተልን ዴሞ አካውንት ይኸው እዚህ ጋር የምታዩት 10,000 ዶላር የሚለው ነው። ስለዚህ አዲስ አካውንት መክፈት ብንፈልግ ለምሳሌ 100 ዶላር ያለው ዴሞ መለማመጃ ገንዘብ ያለውን ክሬት ማድረግ ብንፈልግ እዚች ጋር ኦፕን ኒው አካውንት የምትለውን ክሊክ አድርገን
የምንፈልገውን አይነት መልኩ ገንዘብ አስገብተን መክፈት እንችላለን። እንዴት እሱን ማድረግ እንችላለን የሚለውን አሳያችኋለሁ። አሁን ግን ያለውን መጀመሪያ ማድረግ ያለባችሁን ስቴፕ ላሳያችሁ። ስለዚህ መጀመሪያ ማድረግ ያለባችሁ ስቴፕ ኮምፕሊት ፕሮፋይል ማለት ነው። እሱን ክሊክ ታደርጉታላችሁ። መጀመሪያ የሚነግራችሁ ነገር ኢሜይላችሁን ቬሪፋይ እንድታደርጉ ነው። ስለዛ ሴንድ ሚ ኮድ ብላችሁ ወደ ኢሜይል የሚላክላችሁን ኮድ እዚህ ኤክስነስ ላይ መልሳችሁ ታስገባላችሁ። ሶስት ስቴፖች አሉት ይህንን ቬሪፋይ ለማስደረግ። ከዛ በኋላ ደግሞ የሚጠይቃችሁ ነገር ፎን ነምበር ነው። ስልክ ቁጥራችሁን ታስገባላችሁ። ከዛ በኋላ ሲላክላችሁ በዛ ኮድ መልሳችሁ ታስገባላችሁ። ስለዚህ የመጀመሪያው ኢሜይላችሁን ቬሪፋይ ታስደርጋላችሁ። ሁለተኛው ስልክ ቁጥራችሁን ቬሪፋይ ታስደርጋላችሁ። ሶስተኛ ላይ የሚጠይቃችሁ ነገር ፐርሰናል ኢንፎርሜሽን ነው። ለምሳሌ የፓስፖርት ፎቶ፣ የናሽናል አይዲ ፎቶ፣ እነዚህን እንድታስገቡ ይጠይቃችኋል። እሱን አስገብታችሁ ቬሪፋይ ማስደረግ ትችላላችሁ። በዚሁ አጋጣሚ ደግሞ ኤክስነስ ይሄ ብሮከር የኢትዮጵያን ቀበሌ መታወቂያ ይቀበላል። ሌሎች እንደዚህ አይነት መታወቂያዎችን አይቀበሉም። ግን አማርኛ ተናጋሪ የድርጅት ሰራተኛ ስላለው ኤክስነስ ቀበሌ መታወቂያ ያላችሁ ቬሪፋይ ማስደረግ ትችላላችሁ በመንጃ ፈቃዳችሁ። ስለዚህ ላይቭ ሰፖርት ላይ እንዴት ቬሪፋይ ታስደርጋላችሁ የሚለውን እኔ ጋይድ አረጋችኋለሁ። ከፈለጋችሁ ኮንታክት አድርጉኝ። ግን ፐርሰናል ኢንፎርሜሽን የሚለው ላይ የመታወቂያችሁን ፎቶ እንዲሁም ደግሞ ባንክ ስቴትመንት አስገቡና ቬሪፋይ አስደርጉ። ያንን ነገር ካስቸገራችሁ እኔን ኮንታክት አድርጉኝና እኔ ስቴፑን ጋይድ አረጋችኋለሁ፣ እያንዳንዱን ነገር ማለት ነው። ለምሳሌ ፓስፖርት ወይ ናሽናል አይዲ የለኝ የምትሉ ከሆነ ምን አይነት ነገሮችን አድርጋችሁ ቬሪፋይ ታስደርጉታላችሁ የሚለው እኔ ስለማሳያችሁ ቀላል ነው። ጀስት ኮንታክት ሚ እዚህ ጋር በምታዩት ዩዘርኔም ማለት ነው ቴሌግራም ላይ። ግን ስትልኩ ቴክስት ሀይ ብቻ ሳይሆን ቬሪፋይ ማስደረግ ፈልጌ ነበር ኤክስነስ አካውንት ብላችሁ ቴክስት ላኩልኝ። ከዛ በኋላ ጋይድ አረጋችኋለሁ ማለት ነው። በምትመለከቱት አይነት መልኩ ቬሪፋይ ካስደረጋችሁ በኋላ መጀመሪያ ይህንን ነገር እናድርግ። እዚህ ጋር የምታዩትን 10,000 ዶላር የሚለውን አካውንት ዲሌት እናደርገው፣ ምክንያቱም ብዙ በሆነ ቁጥር ለእኛ አካውንት ስለማይሆን ማለት ነው። ቢያንስ ብናስገባ 10 ዶላር 100 ዶላር በፈለግነው አቅም እናስገባለን። ግን 10,000 ዶላር የሚለው ለመለማመድም ጥሩ ስላልሆነ እሱን ዲሌት እናደርገዋለን። ዲሌት ለማድረግ እንደምታደርጉት እዚች ያለችዋን ነጠብጣብ ትነኳታላችሁ። ከዛ በኋላ አርካይቭ አካውንት የሚለውን ትነኩታላችሁ ማለት ነው። ከዛ እዚህ ጋር የምታዩት አርካይቭድ የሚለው ውስጥ ይቀመጥላችኋል። ኦልሬዲ አጥፍተነዋል ማለት ነው። ስለዚህ አዲስ አካውንት ክሬት ለማድረግ ይቺን ኦፕን ኒው አካውንት ብለን እዚህ ጋር አካውንታችን እንከፍታለን። ለምሳሌ ኦፕን ኒው አካውንት እንበለውና መጀመሪያ ላይ የሚያስመርጠን ነገር አለ። እዚህ ጋር የምታዩት MT5 MT5 ማለት እዚህ ጋር ያሳየኋቸው አፕሊኬሽን አልጫነውም፣ ግን አሁን የምንጭነው ማለት ነው። MT5 የሚባል አለ፣ MT4 የሚባል አለ ብያቸዋለሁ ከዚህ በፊት በነበረው ቪዲዮ። እኛ MT5ን ነው እሱን ዳውንሎድ እናደርጋለን። ስለዚህ አሁን ዴሞ የሚባለውን የውሸት ገንዘብ መቀበያውን አካውንት ክሬት እናድርገው። በፈለጋችሁት መምረጥ ትችላላችሁ፣ ግን MT5 እናደርገዋለን። ከዛ በኋላ እዚህ ጋር የተለያዩ ነገሮች አሉ። አሁን እነዚህን ማወቅ አይጠበቅባችሁ። ስለዚህ ስታንዳርድ የሚለው እንደተመረጠላችሁ ኮንቲኒው ትሉታላችሁ ማለት ነው። እዚች ጋር የምታዩትን ኮንቲኒው የምትለዋን ክሊክ ታደርጋላችሁ። ከዛ እዚህ ጋር ምንድን ነው የሚያስመርጣችሁ የውሸት ገንዘብ ያለበት አካውንት ነው ወይስ የእውነት ታስገባላችሁ ነው የሚለው። እኛ ደግሞ የምንፈልገው ዴሞ የሚባለውን ነው፣ መለማመጃ ስለሆነ ገና ብዙ ነገሮችን ካሟላን በኋላ ነው ወደ ሪል ትሬድ የምንገባው። ስለዚህ ዴሞ የሚለውን ትመርጡለታላችሁ። ከዛ እዚህ ጋር የምታዩት ማክስ ሌቨሬጅ ምናምን የሚል አለ። ይሄኛውን አሁን ስለ ሌቨሬጅ እንማራለን። የማታውቁ ሰዎች ሌቨሬጅ ማለት ምን እንደሆነ በቀጣይ ምናምን ቪዲዮዎች ስለማሳያችሁ ጀስት አሁን ሪኮመንድ በማድረጋችሁ ወይም በምትፈልጉት መርጣችሁ መግባት ትችላላችሁ። ለምሳሌ 1 to 1000 ወይም ደግሞ 1 to 2000 በፈለጋችሁት አድርጉና ግቡ። ከዛ እዚህ ጋር ስታርቲንግ ባላንስ ምን አይነት ክል ገንዘብ ልስጣችሁ ነው የሚላችሁ። እኛ አሁን ትሬድ ለማድረግ ለማለማመጃ ስለሆነ 200 ዶላር እናድርገው። የፈለጋችሁትን ቁጥር መጻፍ ትችላላችሁ። 200 አድርጉት እዚህ ጋር። ከዛ ከረንሲ ነው የሚላችሁ፣ ይህንን እንዳለ ተውታላችሁ። የዩናይትድ ስቴትስ ገንዘብ። ከዛ እዚህ ጋር ስም ነው ስጡት የሚላችሁ፣ የምትፈልጉትን ስም ትሰጡታላችሁ። ለምሳሌ ኤፌክስ ሀብ ዋን አልኩት። ከዛ በኋላ እዚህ ጋር ፓስወርድ ይጠይቃችኋል። አዲስ ፓስወርድ ነው የምታስገቡ። የግድ ኤክስነስን ስትከፍቱ ያስገባችሁት ፓስወርድ መሆን የለበትም። የምትፈልጉትን ፓስወርድ ቀጣይ MT5 ጋር እዚህ አፕሊኬሽን ዳውንሎድ አድርገን ለማገናኘት የምንጠቀምበት ፓስወርድ ነው። ይህንን እንዴት ዳውንሎድ እናደርጋለን እናያለን፣ እና ከዚህ ጋር ኮኔክት እንዴት አድርገን ወደ ፎሬክስ እንገባለን የሚለው እናያለን። ግን አሁን ፓስወርድ ክሬት አድርጉ። ፓስወርዱን በምትመለከቱት አይነት መልኩ ሰጥቻለሁ። ኤፌክስ ሀብ 1212 ብያለሁ። ከዛ ክሬት አካውንት፣ እናንተ የምትፈልጉትን ስም ስጡት
እዚህ ጋር የምትፈልጉትን ስም ስጡት፣ እዚህ ጋር ደግሞ ፓስወርድ ስጡት። ይህንን ፓስወርድ ለሰው መናገር የለባችሁም። እኔ ያው ስለማጠፋው ከዚህ ቪዲዮ በኋላ ለእናንተ ለማሳየት እንዲመቸኝ ነው። ከዛ በኋላ ክሬት አካውንት እንለዋለን። ይኸው በምትመለከቱት አይነት መልኩ ሰክሰስፉሊ ክሬትድ ብሎናል ማለት ነው። ይኸው አሁን 200 ዶላር ያልነው አካውንት ተከፍቶልናል። ስለዚህ ምን ማድረግ እንችላለን? እዚህ ጋር የምትመለከቱትን ትሬድ ብለን ነክተን አሁን ዳውንሎድ የምናደርገው አፕሊኬሽን MT5 ሜታ ትሬደር 5 ጋር ኮኔክት እናደርገዋለን። ከፈለግን ደግሞ እዚህ ጋር ኤክስነስ ተርሚናል የሚለውን ነክተን ቅድም ያሳየኋችሁን አይነት ቦታ ላይ ትሬዲንጉን መጀመር ትችላላችሁ። ግን አሁን እሱን ሪኮመንድ አላደረጋችሁም። MT5ን ዳውንሎድ እናደርጋለን ማለት ነው። ስለዚህ አሁን ኦልሬዲ አካውንታችንን ክሬት አድርገናል። 200 ዶላር የውሸት አካውንት እንዴት መቀበል እንደምትችሉ አሳይቻችኋለሁ። በምትፈልጉት አይነት መልኩ ለምሳሌ ባላንሱ መቀየር ከፈለጋችሁ ይህን ሴት ባላንስ ብላችሁ ነክታችሁ 200 ያለውን 300 ማድረግ እንችላለን፣ ወይ 500፣ 1000፣ 10000 እንደፈለጋችሁ ነክታችሁ ሴት ባላንስ ማድረግ ትችላላችሁ። ይህን መቀየር የምትችሉት ገንዘብ ነው። ስለዚህ አሁን ይህንን 300 አደረግኩት። አሁን ይሄ ይቀየርልኛል፣ 200 የሚለው ወደ 300 ይቀየርልኛል ማለት ነው። ይሄው በምትመለከቱት አይነት መልኩ 300 አድርገዋል። ስለዚህ እናንተ የምትፈልጉትን ቁጥር ሰጥታችሁ ትሬድ ታደርጉበታላችሁ። አሁን እሱን ሴታፕ ወደ ማድረግ ወይም ደግሞ ሜታ ትሬደር ፋይፍን መጫን እንዴት እንደምንችል ላሳያችሁ። በጣም ቀላል ነው። ጀስት ፕሌይ ስቶር ወይም አፕ ስቶር ላይ ገብተን ሰርች ማድረግ ብቻ ነው። ይህን እዚህ ጋር የምትመለከቱትን አፕሊኬሽን ዳውንሎድ ለማድረግ እዚህ ላይ ነው መግዛት መሸጥ የምንችለው ብያችኋለሁ ያለፈው ቪዲዮ ላይ። ስለዚህ አሁን ወደ አፕ ስቶር ትሄዳላችሁ። እናንተ አንድሮይድ ተጠቃሚ ከሆናችሁ ፕሌይ ስቶር ማለት ነው። ሶ እዛ ላይ ከሄዳችሁ በኋላ ሜታ ትሬደር ፋይፍ ብላችሁ ሰርች ታደርጋላችሁ ማለት ነው። ሰርች ማድረጊያ ቦታ ላይ ከሄዳችሁ በኋላ ሜታ ትሬደር ፋይፍ ብላችሁ ትጽፋላችሁ። ከዛ ሰርች ታደርጉታላችሁ። ይኸው በምትመለከቱት አይነት መልኩ ይመጣላችኋል። ሜታ ትሬደር ፋይፍ እና ሜታ ትሬደር ፎር የምትፈልጉትን ጭናችሁ ከምትፈልጉት ጋር የቅድም ያሳያችሁን ኤክስነስም ሴታፕ ማድረግ ትችላላችሁ። እኛ ቅድም የከፈት ነው MT5 ተጠቅመን ስለሆነ MT5ን ዳውንሎድ እናደርጋለን። አሁን እኔ ኦልሬዲ ዳውንሎድ አድርጌዋለሁ። ስለዚህ ይህንን አፕሊኬሽን ስልካችሁ ላይ ጫኑትና ልክ በዚህ አይነት መልኩ ከጫናችሁት በኋላ አሁን ትከፍቱታላችሁ። እንዴት አሁን ኮኔክት እንደምታደርጉ ነው ማሳያችሁ፣ ከኤክስነስ 300 ዶላር ከከፈት ነው ጋር ማለት ነው። ስለዚህ አፕሊኬሽኑ ስትከፍቱት በዚህ አይነት መልኩ ነው የሚመጣላችሁ። ይሄ ኦልሬዲ የኔ የተከፈተ አካውንት ስለነበረ ነው። ምን ታደርጋላችሁ ከዛ እናንተ? እዚች ጋር ሴቲንግስ የምትላለች እዚች ጋር ማለት ነው። ሴቲንግ የምትለዋን ክሊክ ታደርጓታላችሁ። ከዛ በኋላ እዚች ጋር የምትመለከቷትን ክሊክ ታደርጋላችሁ። ከዛ የመደመር ምልክት ያመጣላችኋል፣ እሷን ትነኳታላችሁ። ልክ እንደዚህ ሲያመጣላችሁ እዚህ ኢንተር ካምፓኒ ኔም የሚለው ላይ ኤክስነስ ብላችሁ ትጽፋላችሁ። ልክ እንደዚህ ሲያመጣላችሁ እዚህ ጋር የምትመለከቱትን ኤክስነስ ቴክኖሎጂስ የሚለውን ክሊክ እናደርገዋለን ማለት ነው። ስለዚህ እሱን ትነኩታላችሁ። የሚጠይቀን ጥያቄ ቅድም ኤክስነስ እዚች ወደዚህ ተመልሼ ባሳያችሁ፣ ወደዚህ ቦታ ተመልሼ ወደ ኤክስነስ ተመልሼ ባሳያችሁ፣ ከዛ እዚች ጋር እቺን ሶስት ነጠብጣብ ነክታችሁ ማለት ነው፣ ይህን ነጠብጣብ ሶስቱን ነክታችሁ አካውንት ኢንፎርሜሽን የሚለውን ብትነኩት፣ ይሄ ማለት ይሄ መረጃ ማለት እዚህ MT5 ላይ የምናስገባው መረጃ ነው ማለት ነው። ይህንን መረጃ ስናስገባለት ነው ሁለቱን ደላላውንና መግዛት መሸጥ የምንችልበትን ቦታ ሴታፕ የሚያደርግልን። ስለዚህ መረጃውን በሙሉ እዚህ ላይ ነው የምናገኘው። ለምሳሌ ይሄ የምታዩት ኤክስነስ MT5 ትራያል 9 ነው የሚለው ሰርቨር የሚለው ቦታ ላይ። ስለዚህ ይቺን አይነት ሰርቨር እንፈልጋለን። ወደ ሜታ ትሬደር 5 ትሄዳላችሁ። ከዛ ሰርቨራችን የኛ ስንት ነበረ? ትሪያል 9 የሚለው አይደለ? ይሄኛው ደግሞ ሪል 10 ነው የሚለው። ስለዚህ ይህን እንቀይራለን። እሱን ክሊክ ታደርጋላችሁ። ከዛ የኛ የእናንተ ምናልባት ሌላ ቁጥር ከሆነ እሱን ነው የምታስገቡለት፣ ከሰጣችሁ ቁጥር አንጻር ከነዚህ ከተለያዩ ነገሮች መርጣችሁ ማለት ነው። የእኛ ትሪያል 9 ነበር አይደለ የሚለው አሁን የከፈትኩት አካውንት። ስለዚህ እሱን ነከዋለሁ። ከዛ በኋላ ሎጊን ይለኛል። ይሄኛው ኢንተር ሎጊን የሚላችሁ ቦታ ላይ ደግሞ ድጋሚ ትመለሱና ኤክስነስ ላይ እዚች ጋር የሚሰጣችሁ ኮድ አለ። ይሄኛውን ኮድ ከፈለጋችሁ ቺን ክሊክ አድርጋችሁ ነክታችሁ ኮፒ ማድረግ ትችላላችሁ። አለበለዚያ ይህን ቁጥር ታስገቡለታላችሁ ማለት ነው። ስለዚህ አሁን ቺን ክሊክ አድርጌ ኮፒ አድርገዋለሁ። ኮፒ ካረኩት በኋላ እዚህ ጋር ተመልሼ መጥቼ ሎጊን የሚለው ቦታ ላይ ክሊክ አድርግና ኮፒ ያደረግኩትን ጫን ብዬ ይዤ ፔስት አድርገዋለሁ። ቁጥሩን እዚህ ጋር ትጽፉለታላችሁ ወይም ፔስት አድርጉታላችሁ ማለት ነው። ከዛ በኋላ ሶስተኛ የሚጠይቃችሁ ፓስወርድ ነው። ፓስወርዱ ማለት ቅድም የሰጠነው ማለት ነው። ልክ ይህንን 300 ዶላር አካውንት የሚለውን የዴሞ አካውንት ስንከፍት የተጠቀምነው
ምን አይነት ፓስወርድ ነበር የተጠቀመው? ከፍቼ አሳይቻችሁ ነበር አይደለ? ኤክስነስን ስንከፍት ሳይሆን ይህንን አካውንት ዴሞን ስንከፍት የተጠቀምነው ነው። ስለዚህ fx hub 1212 ይህንን ነበር የተጠቀምኩት። አሁን እዚህ ጋር ባዶ ያደረገው ለእናንተ ስለማያሳያችሁ ነው እንጂ እኔ ጋ በሰማያዊ ኦልሬዲ ጽፎታል ስክሪን ሪካርድ ላይ ስለማያሳይ ነው። ከዛ በኋላ እዚች ጋ ሳይኒን የምትላለች እሷን ክሊክ ታደርጓታላችሁ ማለት ነው። ይኸው በምታዩት አይነት መልኩ $300 እዚህ ጋ ኤክስነስ ላይ የተጻፈውን ያመጣላችኋል ማለት ነው። አሁን ሁሉን ነገር ጨርሳችኋል፣ ሴታፕ አድርጋችኋል። ከዚህ በኋላ የሚቀራችሁ ፎሬክሳችሁን መጀመር ነው። መግዛት መሸጥ የምትፈልጉትን አይነት ነገር ማድረግ ነው። ስለዚህ አሁን እሱን ኮኔክት አድርገን ጨርሰናል። ይኸው እዚህ ጋር ብንመጣ ከኤክስነስ ቴክኖሎጂስ ጋር ዴሞ አካውንት ክሬት አድርገናል። ሪል ከሆነ እዚች ጋር ዴሞ የምትለው አትኖርም፣ ይጠፋል። አሁን እኛ ዴሞ አካውንት ሴታፕ አድርገናል። ይህንን እዚህ ጋር የምታዩትን $300 ኤክስነስ ላይ ያለውን ከዚህ ጋር ኮኔክት አድርገነዋል ማለት ነው። ስለዚህ አሁን እዚህ ቻርት የሚለው ላይ መታችሁ እዚህ ጋር የምትመለከቱት አሁን ቢትኮይን አለ። ቢትኮይን በዩናይትድ ስቴትስ ዶላር፣ ይሄ ክሪፕቶ ነው፣ ፎሬክስ ነው እኛ እየተማርን ያለ ነው። ይሄ ቢቲሲ ዩኤስዲ የሚል ነገር ትሬድ አታረጉም፣ ግን ቅዳሜና እሁድ ያለፈው ፓርት ላይ የነገርኳችሁ ይመስለኛል። የፎሬክስ ማርኬቱ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ነው የሚሰራው፣ ቅዳሜና እሁድ ዝግ ነው። ስለዚህ ትሬድ ማድረግ ስለማንችል እና ይህን ቪዲዮ በምቀርጽበት ሰዓት ደግሞ እሁድ ስለሆነ ማርኬቱ ዝግ ስለሆነ በቢትኮይን አሳያችኋለሁ ማለት ነው እንጂ እናንተ ትሬድ የምታደርጉት እዚች ጋር ኮትስ የምትለዋን ክሊክ አድርጋችሁ እዚች ጋር ኮትስ የምትለዋን የተለያዩ ከረንሲ ፔሮች አሉ፣ እነዛን ነው እናንተ ትሬድ የምታደርጉት። እዚች ጋር ኢንተር ሲምቦል ትሉ እና የተመለከትናቸው ከረንሲ ፔሮች ነበሩ አይደለ? ዩሮ ለምሳሌ ዩሮ ዩኤስዲ የተባባል ነው ማለት ነው። ስለዚህ ዩሮ ዩኤስዲ ብለን አሁን እቺ የመደመር ምልክቷን ነክተን አሁን እዚህ ጋር እንደምታዩት ጨምሮልናል። ስለዚህ እሱን ክሊክ አድርጋችሁ ቻርት የሚለውን ነክታችሁ ከዛ በኋላ ነው ትሬድ የምታደርጉት፣ ባይ ሴል የምትሉት ማለት ነው። ባይ ሴል ለማለት እዚች ጋር የምትመለከቷትን ክሊክ ታደርጉና የምትፈልጉትን ሴል ወይም ባይ ካላችሁ በኋላ ልክ እንደዚህ አይነት ሲያመጣላችሁ አይ አክሴፕት ብላችሁ ማብራት ብቻ ነው። ከዛ በኋላ መግዛት ስትፈልጉ ባይ ትሉታላችሁ፣ መሸጥ ስትፈልጉ ሴል ትሉታላችሁ። አሁን ማርኬቱ ዝግ ስለሆነ ነው የፎሬክስ ማርኬት። ስለዚህ በቢትኮይን ላሳያችሁና እንዴት መግዛትና መሸጥን እንደምትችሉ እንዲሁም ደግሞ እንዴት ባላንሱ አፕዴት እንደሚያደርግና ይሄ ሜታ ትሬደር 5 የሚባለው ማርኬት ኤክስኪዩሽን ብለን የተመለከት ነው ጥቅሙን በዛው ላሳያችሁ። ስለዚህ ይሄ ኤምቲ 5 ኮኔክት ካደረጋችሁ በኋላ ኮድ ስለሄደን ቢቲሲ ወይም ቢትኮይንን ትሬድ እናድርግ። አሁን በምትመለከቱት አይነት መልኩ ቢትኮይንን ከፍቼዋለሁ። ስለዚህ እዚጋ ሴል እዚጋ ባይ የሚል አለ። አሁን መግዛት ብፈልግ ባይ የሚለውን እነካለሁ፣ መሸጥ ብፈልግ ደግሞ ሴል የሚለውን እነካለሁ። ስለዚህ መሸጥ ነው የፈለግኩት እንበል እና እዚች ጋ የምታዩት ስለ ሎት ሳይዝ ስለሚባል ነገር እናወራለን። ግን አሁን ማወቅ አይጠበቅባችሁም፣ ጀስት ዲሞ ስለሆነ ይህችን 0.01 አድርጓትና ስለ ሎት ሳይዝ ካወራን በኋላ ይገባችኋል ምን እንደሆነች። ግን ሞክሩት፣ ጀስት ተለማመዱበት። አካውንት ባላንሱ እንደፈለገን ማስተካከል ስለምንችል ስለዚህ ከማውራታችሁ በፊት ዝም ብላችሁ የምፈልጉትን እየገዛችሁ እየሸጣችሁ ሞክሩት። ሶ አሁን እዚች ጋር ሴል ልበለው። ይኸው እንደምታዩት እዚች ጋር ሴል ያልኩበት ቦታ ሽጦልኛል ማለት ነው። ይኸው እዚህ ጋር በ0.01 ሽጦልኛል። ስለዚህ አሁን እዚች ጋር ትሬድ የምትላለች፣ ትሬድ የምትሏን ክሊክ ስታደርጓት በምትመለከቱት አይነት መልኩ ባላንሳችሁ የሚጨምር ከሆነ የሚቀንስ ከሆነ ያሳያችኋል ማለት ነው። በዚህ አይነት መልኩ ነው ፎሬክስንም የትኛውንም አይነት ትሬዲንግ የምትገቡት ማለት ነው። ስለዚህ ሜታ ትሬደር 5 የሚባለው የሚጠቅመን ፎሬክሳችን ላይ መግዛት መሸጥ እንድንችል ነው። ከየትኛው ደላላ ጋር እኛ የተጠቀምነው ከዚህ ደላላ ጋር ተስማምቶ። የተለያዩ ደላሎች አሉ ብያችኋለሁ፣ አይሲ ማርኬት፣ ኤክሴም፣ ፔፐርስቶን፣ እጅግ በጣም ብዙ። ስለ ትሬዲንግ ቪው ቀጣይ እናወራለን፣ እዚህ ላይ ገብታችሁ ማየት ትችላላችሁ። ዋናው የምንጠቀመው ቻርት ይሄ ነው፣ ስለሱ ቀጣይ እናወራለን። መግዛትና መሸጥ የምንችልበትን ቦታ እንዲሁም ደግሞ ስለ ደላላችን አውርተናል፣ ስለ ብሮከር አውርተናል። ስለዚህ አሁን ይህንን ባላንስ እንደምታዩት ከፍ ሲል ሴል ነበረ ያልኩት ወደ ላይ እየወጣ ስለሆነ ባላንስ ይቀንስብኛል። በእኔ አቅጣጫ ማለትም ወደ ታች እየወረደ ቢሆን ይሄ ወደ ታች ቢወርድ ገንዘቡ ለእኔ ይጨምር ነበረ። ግን አሁን ሴል ሽጥ ብዬ ወደ ላይ እየወጣ ስለሆነ ትሬድ ሚረር ላይ ገብቼ ባሳያችሁ እየቀነሰ ነው ያለው ማለት ነው ገንዘቡ። ስለዚህ በምታዩት አይነት መልኩ እዚህ ጋር ያለው ባላንሳችሁ አፕዴት እየሆነ ይሄዳል። በቀጣይ ቪዲዮ የተለያዩ ነገሮችን እናወራለን፣ ስለ ትሬዲንግ ቪው እንዲሁም ደግሞ እጅግ በጣም ብዙ ልታውቋቸው የሚገቡ ነገሮች አሉ። አሁን ለትሬዲንግ
ብቁ እንድትሆኑ ሴታፕ ማድረግ ያለብንን ነገር በክፍል ሁለት ላይ ሴታፕ አድርገናል። በዚሁ አጋጣሚ ላይክ እንድታደርጉ እስካሁን አልነገርኳችሁም ነበር። ስለዚህ ላይክ ያላደረጋችሁ ላይክ አድርጉ። በቀጣይ ቪዲዮ ያገኛችኋለሁ። መልካም ጊዜ ይሁንላችሁ። ፓርት ስሪ ላይ እንገናኝ። ቻው።